የዩቲዩብ ተከታታዮቼ ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ቤታችሁ በመቀመጥ ብቻ ምንም ሳትሰሩ ከ100 ብር እስከ 500 ብር በቀን መስራት የምትችሉበት መንገድ ነው ይዤላችሁ የመጣሁት። ይሄም ስራ ምንም አያስፈልጉም ማለት ይቻላል። ልምድ አያስፈልጉም። ጊዜያችሁንም ብራችሁንም ሳታባክኑ ነው ማለት ነው ይሄንን ስራ መስራት። እና ይሄ በጣም ቀላል ስራ ስለሆነ ቪዲዮውን አሰራሩን አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እናም ይሄን ቪዲዮ በመስራት ለእናንተ ለማቅረብ ብዙ ሰዓት ስለሚፈጅብኝ ኤዲቲንጉም ምንም አድካሚ ስለሆነ ላይክ ምልክቷን በተጫኑ ለኔ በጣም ጠቃሚ ነው ማለት ነው። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ ቴሌግራም ትገቡና ሰርች ባሩ ጋር በመሄድ አትዋይቴክ ኦንላይን ብላችሁ ሰርች ታረጋላችሁ። ከዛም በመቀጠል እዚህ ጋር እንደምታዩት 130 ሰብስክራይበርስ ያለው ቴሌግራም ቻናል ይመጣላችኋል። ከዛም ተነኩና ወደ ውስጡ ትገባላችሁ። ከዛም በመቀጠል መጨረሻ ላይ የለቀኩላችሁ የሊንክ አለ ማለት ነው። እዚች ጋር የምታዩትን ሊንክ ተነኩና ትገባላችሁ። ከዛን ወደ ቦቱ ይወስዳችኋል ማለት ነው። በቀም ከ100 ብር ነው ከዛ በላይ የምትሰሩበት ቦት ይሄኛው ነው ማለት ነው። ከዛም በመቀጠል ስታርት ትሉታላችሁ። ስታርት ስትሉት እንደምታዩት ዌልካም ቱ ብር ክሊክ ይላችኋል። እዚህ ጋር የሚያሳያችሁን ሁለት ቻናሎች ጆይን ታረጋላችሁ። እዚህ ጋር ያለውንና እዚህ ጋር ያለውን ቻናል ጆይን ታረጋላችሁ ማለት ነው። የመጀመሪያውን ቻናል ተናኩትና ጆይን ትላላችሁ። ከዛን ድጋሚ ሁለተኛው ቻናል ውስጥ ትገባላችሁ። ከዛን ድጋሚ ጆይን ትላላችሁ። ከዛን ተመለሳችሁ እዚች ጋር እቺ አራት ነጥብ ያለችባትን ፓርት ተነኩና ትገባላችሁ። እቺኛውን ፓርት ማለት ነው። ከዛን እዚህ ጋር ቼክ ትሉታላችሁ። ከዛን እንደምታዩት ፕሊስ ሼር ዩር ፎን ነምበር ይለናል። ከዛን እዚህ ጋር ሼር ዩር ፎን ነምበር ትሉትና ከዛን እዚህ ጋር ሼር ኮንታክት የሚለውን ትነሱታላችሁ። ከዛን እዚህ ጋር ቬሪፋይ ዩር አካውንት ይለናል ማለት ነው። ክሊክ ታደርጉትና ቬሪፋይ የሚለው ጋር ትሄዳላችሁ። ቬሪፋይ የሚለው ጋር ስትሄዱ የሚያመጣላችሁ የቬሪፊኬሽን ቦክስ አለ። ከዛን ወደ ብራውዘር ይወስዳችሁና ቬሪፊኬሽን ቦታው ጋር ይወስዳችኋል። ከዛን በመቀጠል እቺኛውን ቦክስ ክሊክ በማድረግ እቺኛውን ቦክስ ክሊክ ታደርጉትና ቬሪፋይ የሚለውን ትነኩታላችሁ ማለት ነው። ከዛን ሂዩማን ቬሪፊኬሽን ነው ሳይክል የሚለውን ሳይክል መታየትን ቦታ ተናኩታላችሁ ማለት ነው። እናንተ ሌላ ላይ ያመጣላችሁ ይችላል። እኔ የጠየቀኝ ባይክል ብሎ ነው። ስለዚህ ቬሪፋይ ይለዋል። እንደምታዩት ጨርሻለሁ ማለት ነው። ቬሪፊኬሽኑን መጨረሻ ላይ እዚች ጋር ቬሪፋይ የምትለውን ቦታ ነው መነካት ማለት ነው። ከዛን ቬሪፋይ ስታረጉ ከዛን ወደ ቦቱ ትመለሳላችሁ ማለት ነው። ከዛን ወደ ቦቱ ስትመለሱ እንደምታዩት እዚህ ጋር ኮንግራቹሌሽን ዩር አካውንት ኢዝ ቬሪፋይድ ይለናል ማለት ነው። ከዛን ምን ታረጋላችሁ መሰላችሁ? ወደ መጨረሻው ተወርዱና እዚህ ጋር ታስክ የምትለውን ትነካላችሁ። ታስክ የምትለውን ስትነኩት እዚህ ጋር እንደምታዩት ቪው ፖስት እና ጆይን ቻት የሚል አለ። ከሁለት አንዱ ጋር ገብታችሁ ስራ መስራት ትችላላችሁ ማለት ነው። እኔ ለምሳሌ አንዱን ላሳያችሁ። ላይኖርም ይችላል አንዳንዴ። ይሄው እንደምታዩት ሶሪ ዜር አር no post view ads available ይለናል። ስለዚህ አሁን post view የምናረገው የለም ማለት ነው። ድጋሚ ታስክ የሚለውን እናካና join chat የሚለውን እናካለን። ያው join chat የለም። በየቀኑ አንድ አንድ ስራ ወይ ከዛም በላይ እየሰጣችኋል ማለት ነው። ከዛም በላይ ደግሞ መስራት ከፈለጋችሁ እዚች ጋር እንደምታዩት invite link የምትላለች invite link የምትለውን ተነኩታላችሁ። ከዛን እንደምታዩት you will earn 4 coins of each user's earning from refer share your refer link and earn money ይላል። እኔ እስካሁን አንድ ሰው ነው ጋበዝኩት በዚህ ሊንክ ማለት ነው። እንደምታዩት እዚህ ጋር you have total 1 referral ይለናል ማለት ነው። ይሄንን ሊንክ ሼር በመታረጉ ቁጥር 4 coin ይሰጣችኋል ማለት ነው። እናም እንደምታዩት እዚህ ጋር about us የምትለውን ስትነኩት የኮይኑን ዋጋ ይነግራችኋል ማለት ነው። በቲአርኤክስ ማውጣት ትችላላችሁ በቢትኮይን ማለት ነው። እንደምታዩት እዚች ጋር አንድ ኮይን 0.07 ቲአርኤክስ ነው ማለት ነው።
በኢትዮጵያ ብር ሲሆን ደግሞ እንደምታዩት እዚህ ጋር 1 ኮይን 0.50 ሳንቲም ነው ማለት ነው 1 ኮይን። ስለዚህ 4 ኮይን ስንት ነው የሚሆነው ማለት ነው? 2 ብር። በአንድ ሰው 2 ብር ታገኛላችሁ ማለት ነው አንድ ሰው በጋበዛችሁ ቁጥር። እናም ከየከፍተኛው የጋበዛችሁት ደግሞ 4 ስለሆነ የሚሰጣችሁ 4 ኮይን ይሰጣችኋል በአንድ ሰው። ከዛን እዚች ጋር ባላንሳችሁን ቼክ ታደርጋላችሁ ማለት ነው። እንደምታዩት እነዚህ እዚህ ጋር 4 9.7 ኮይን አለኝ ማለት ነው። እሱንም ታክስ ሰርቼ ነው እንጂ አንድ ሰው ነው የጋበዝኩት እስካሁን ታክስ በሰራውበት ነው ያገኘሁት ማለት ነው። በታስክ ነው አብዛኛው የምታገኙት። ስለዚህ ባክተሉና ድጋሜ እዚህ ጋር ዊዝድሮል የሚለውን እናካለን ማለት ነው። ዊዝድሮል ለማድረግ ከዛ እንደምታዩት እዚህ ጋር በቴሌብርና በቲአርኤክስ ማውጣት እንችላለን ማለት ነው። እስቲ ቴሌብር ነው ዛሬ ማሳያችሁ። ያው እንደምታዩት ከ25 ብር ጀምሮ ነው ማውጣት የምትችሉት ማለት ነው። ከፈለጋችሁም እስከ 1000 ብር ትችላላችሁ። ያው እንደምታዩት 50 ኮይን 25 ብር ነው። 50 ኮይን በቀላሉ መስራት ትችላላችሁ። እንግዲህ እንደምታዩት በአንድ ሰው 4 ኮይን የሚሰጣችሁ ያው ብዙ በጋበዛችሁ ቁጥር እየጨመረ ይመጣላችኋል ማለት ነው። 50 ኮይን ሲገቡ 25 ብር ነው። 100 ብር ደግሞ 200 ኮይን ነው። 1000 ኮይን 500 ብር ነው ማለት ነው። በቀላሉ በቀን ውስጥ ልሰሩት የምትችሉት ስራ ነው ማለት ነው። በጣም ቀላል የሆነ ስራ ነው ይሄ። በጣም ኤዚ የሆነ ስራ ስለሆነ እናንተ መስራት ትችላላችሁ። እኔም ሰርቼ ዊዝድሮል ፕሩፉን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንደዚህ አይነት ቪዲዮችን በየቀኑ በየሳምንቱ ስለምለቅላችሁ ሰብስክራይብ አድርጋችሁ ዲደውል ምልክቷን ኦን ላይ በማድረግ በየጊዜው የምለቃቸውን ቪዲዮዎች ታገኛላችሁ ማለት ነው። እስከ ቀጣዩ ቪዲዮ ድረስ ይመቻችሁ።